ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ። ወደ ስንብት የዜማ ግብዣችን አልፈናል። ካሁን በፊት በፋናል አምሮት ላይ ተወዳድሮ ሁለተኛ ወጥቷል። አሁን ደግሞ በቅርቡ ተዋት የተሰኘ አዲስ ነጠላ ዜማውን ለቆ ተወዳጅ ሆኖለታል። ለኤልያስ ተክለሃይማኖት እንዴት ነው አቀባበል? ኤልያስ እንዴት ነው? ሰላም ነህ? እግዚአብሔር ይመስገን። ሁሉ ጥሩ? ሁሉ ጥሩ ነው። እሺ፣ ተዋት ብለሃል። ተዋት። የህዝቡ አቀባበል እንዴት ነው? በጣም አሪፍ ነው። ቆንጆ ነበረ። ያው አሁን ካለው ሁኔታ አንጻር ነው ዘፈኑን የሰራሁት እና ሰዎችን በጣም ስሜታዊ የሚያደርግ ስራ ይመስለኛል እና በጣም በዛ ልክ ነበረ እንትኑም የደረሰኝ። ካሁን በፊት እዚህ ሰይፉ በኢቢኤስ መድረክ ላይ የተለያዩ ጊዜዎች ላይ አቀንቃኞች ሲመጡ ከጀርባቸው ሆነ ትቀበል ነበረ። ዳዊት ጽጌ አልበሙ እንደወጣ ሰሞን ደግሞ በዚህ ላይን ሲጫወት እኔ ነበርኩ። ደግሞ በዚህ ላይ ከትል ነበር። አንድ ሁለት አይቻለሁ። አሁን ደግሞ የራስን ነገር ይዘህ መጣ። አሁን ደግሞ የራስን ደስ ይላል። ካሁን በፊት ከኋላ ነበርክ፣ ካሁን በፊት አሁን ደግሞ ወደፊት መጣ። ወደፊት ተዋትን የሰራህበትን አጋጣሚ ታስታውሰዋል? የዛኔ በጣም ስሜታዊ ነበርኩኝ። ያው አሁን ካለው አንጻር ትንሽ ተረጋግቻለሁ እንጂ የዛኔም በኢትዮጵያ ውስጥ ባለው ሁኔታ ምክንያት በቃ ለወንደሰን ይውብ ነበረ የግጥሙን የሰራው እና ቀጥታ ደውዬለት በቃ ስለ ኢትዮጵያ እንስራ፣ ቢያንስ የበኩላችንን ነገር እንወጣ ተባባልና አውርተን ጀመር ነው ስራውን እና በዛ ሰዓት የሚሰማኝ ስሜት ነበረ። ስቱዲዮ ስገባ የሚሰማኝ ስሜት ነበረ። ምንድን ነው ስሜቱ? ያው አሁን ብዙ እንትን ማለት አያስፈልግም። ያው ብዙ የተፈጠሩ ነገሮች አሉ በሀገራችን ላይ አሁን በጣም የሚያሳዝኑ ነገሮች። በጣም እንደ አጠቃላይ እንደ ሀገር ነው ወይስ በግል የደረሰብን ነገር አለ? በግል የደረሰብኝ ነገር የለም። እንደ ሀገር ግን ብዙ የሚያሳስብ የግድ ደግሞ በግል እስኪደርስብን መጠበቅ የለም። አዎ ይመጣል። ቤተ ደጃፍ ምን ችግር ይመጣል። ከሩቁ ነው መከላከል ያለብህ እና ያው ገና እኛ ጋር እንትን ሳይሉ በፊት። ስለዚህ ወርቅናት ሀገሬ ነው ወርቅናት ሀገር ያው ይህን ወርቅ በደንብ ተስማምተን ልናጌጥበት ይገባል አይነት ሀሳብ ይመስላል። በጣም እንዴት አገኛችሁት ዘፈኑ? በጣም አሁን በምሽት መዝናኛ ቦታዎች ላይ ትሰራል። የሙሉ ሰዓት አቀንቃኝ ነህ አሁን? አዎ የሙሉ ሰዓት በፊትም ነበርኩኝ። ከህፃናቴ ጀምሮ ነበረ ሰራ የነበረው። ከ14 ዓመቴ ጀምሮ ክለብ ሰራ ነበር። ክለብ ሰራ ነበር። አዎ ግን ከዛ በፊት ደግሞ ያው ህጻናት እና ወጣቶች ቲያትር ያደግኩበት ቤቴ ነውና የሚመስለው ግን ክለብ ስትል የእግር ኳስ ነው እንጂ የናይት ክለቡ። ምክንያቱም ራሱ የሚለው ከ18 ዓመት በላይ ለሆኑ ነው። አንተ ግን አልመስልም። እኔ ከድሮ ጀምሮ የትልቅ ሰው ነው የሚመስለው። የትልቅ ሰው ሰዎች ሲገምቱኝ፣ አሁን ራሱ ሲገምቱኝ በጣም ትልቅ 27 28 ውስጥ ነው የሚገምቱኝ። ግን ታዲያ የፊት 43 አይደለም ነው የምትለው? አሁን የተጨቃጨቅን እንዳይሆን። በፍጹም አይ፣ አሁን እንደዛ አይደለም። እድሜ ብነግርህም ያው አታምነኝ። አዎ አታምነኝ። ስንት ነው አሁን? ጥቅምት 14 22 ይነሳል እንዴ? 22 መገናኛ ነው እንትን እንዳይመስል። ሰፈርህን አላልኩህም እኔ እንጂ እድሜህን ነው። 22 ያው የሚያቁኝ ያቁኛል፣ ግን ሰው አያምነኝም። ለዛ ነው ቀድሜችን እንትን ያልኩት ለዛ ነው። አያምነኝም ሰው። ስለዚህ ልጅ ሆነህም በትልቅ ሰው ስለምመስል መታወቂያ አልጠየቅም ነበር ነው? አልጠየቅም። አይ ዘፋኝ ላይ ያን ያህል ችግር ያለ አይመስለኝም። 14 ሆነ እንዴት 18 ዓመት ከ18 ዓመት በላይ ለሚፈቀድላቸው ቦታዎች ላይ ስትገኝ ራሱ ልክ ነው። ዘፍናለሁ እንጂ ሌላ ነገር ውስጥ አይደለም። ሰው ያው ለመጠጣት ምናምን አይደለም ምግብ ለስራ ግን የሚጠጡ ሰዎችን ታዝናናለ? አዝናናለሁ። ፊት ለፊት ይሳሳማሉ? ይህን ሁሉ ልጅ ሆነ ማየት የለብህም። አዎ አይ የለብኝም። እሱ ያንን በማየት በህይወት ላይ የደረሰብህ ችግር አለ? አለ እድሜ በጣም አንደኛ በጣም ብዙ ነገር አሳልፍ ያለው እኔ በ14 ዓመቴ እንግዲህ ከካሳንቺስ ወደ አዋሬ ነው ቤቴ እና ለሊት 9 ሰዓት ምናምን ሲያልቅ በእግሬ ነበር የሚሄድ። የትራንስፖርትም የለኝም ነበር፣ ከፍለውኝም አልነበረም ምሰራው። አብዛኞቹ ለሆቢ ለስሜት ነው፣ ለስሜት ነበር ምሰራው እና በቃ ከዛ በኋላ ነው በክፍያም የተጀመረው። ያው ቀስ እያለ እያሳመንክ መጣ። እያሳመንክ ስትመጣ ክፍያ ስንት ላይ አሁን በ14 ከሆነ ነፃ ስንት ላይ ክፍያ ተጀመረ? በ17 ዓመቴ
17 ዓመት ኦልሬዲ እንትን ተጀምሯል። ምንድን ነው የሚባለው? ጊግ የሚባል ምንድን ነው ጊግ ማለት? ለምሳሌ በመድረክ ነው የሚከፈል። በመድረክ የዛኔ ጥሩ ነበር የሚከፈሉ። እንደ በወር እንደሚከፈሉ አይደለም። በወር የሚከፈሉም በአንድ ቀን ነው የሚከፍሉ እነሱ። ጊግ የሚባል ነገር ከመጣ በኋላ እንደውም ጥሩ ሆናልኝ ለኔ። የሞኔ የምሽት መዝናኛ ውስጥ ከተሰራ ታዋቂዎቹ ዘፋኞች አሉ። እነሱ ከመጣት ከመስፈናቸው በፊት አንተ ማሟሟቅ ነው። እኔ በቃ አሟሟቂ ነኝ። ታሟሸዋል። ሰዎች ገና እንደዚህ ቁጭ ብለው እንትን እስኪሉ ድረስ እነሱም ገና አልጋሉ። እና የዛኔ እንትን ትሆናለህ። ከምን ነው ልብሴ ይሆን ምን የቆሸሸው ነው ምናምን እንትን ትላለህ። በጣም ስሜታዊ ትሆናለህ። በጣም ኩስር ብለው የሚያዩ ገና ያው ግምገማ አይነት ነገር ይመስላል። አዎ እንደ ግምገማ አይነት ነገር። ገና አይዝናኑም፣ አልጀመሩም መዝናናት ምናምን። እና አንተ ስትገባ በቃ ትደነግጣለህ በጣም። የማን ዘፈን ነበር ብዙ ጊዜ የምትጫወተው? የጥላሁን። ኧረ ተው። አዎ የጋሽ ጥላሁን ነበር። በዛ የልጅነት እንትን 14 ዓመት ናይት ክለብ ውስጥ የጥላሁን ዘፈኖች በአጠቃላይ ለአዋቂ የሚሆኑ ናቸው በጣም። ከአንድም ሁለት ሶስቴ ምናምን ነገር ትላለህ። ሁሉንም እጫወት ነበር የጥላሁንን። ኧረ ተው። የሚከብደኝ የለም። ገና ከህፃነት የጀምሮ ነው የጥላሁንን ስጫወት ያደግኩት። ምናምን አይከብደኝም ነበር። ድምፅን ያሟሸው መጀመሪያ ስቴጅ ላይ ስትወጣ በየትኛው የጋሽ ጥላሁን ዘፈን ነው? ከአንድም ሁለት ሶስቴ በሚለው ነበረ። እኔ ለግን በጣም ነው እሱ ዘፈን በጣም ነበር የምዘፈን። ከአንድ ሁለት ሶስት የፍቅር ደርሶብኛል በ14 ዓመት። አረ ከዛ በታችም እያለሁ ሰራበት ነበር። እስኪ እንዴት ነው ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው ምንድን ይሻለኛል? ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረኝ ይከዳኛል ግዴ። ለነገሩ እኮ ብዙዎቹ አቀንቃኞች በታዳጊነታቸው ናይት ክለብ የሚጀምሩት በብዛት በአብዛኛው እንደዛ ነው። ሰርግ ቤት ላይ ምናምን ይዘፍኑ። በተለይ እነ ማዲንጎም እነ አሉ ብዙ አቀንቃኞች ብዙ አሉ። የእኔ ብቻ አይደለም። ለብቻዬን ለምን ግን ብዙ ጊዜ ምንድን ነው ታዳጊ የሆነ አሁን ለምሳሌ በ14 ዓመት የምትሰራውን ስራ ስታይ ለታዳጊነት የሚመች ስራዎች ግን የሉም። የግድ እንደዛም ሆነ የምትሰራው የአዋቂውና ዘፈን ነውና የማይመለከትን ህይወት ነው። ታዲያ መቼም ያው ክለብ ገብቼ የልጆች ዘፈን አልዘፈንም። ያለው አማራጭ የአዋቂውን ነው። ፍቅር ከዚህ ቀደም 3-4 አይነት ነገር ነው። ምን አማራጭ አለ? ኧረ እንዳለው በአጠቃላይ የሚዘፈኑ ዘፈኖች ለታዳጊዎች የሚሆን ዘፈኑ የሉንም። አሁን ውጭ ሀገር ሄደን የውጭ ሀገር የዘፈን ስራዎች የአዋቂዎቹ ታዋቂ ስራዎች ለልጆች እንዲሆን ተደርገው ደግሞ ይዘፈናሉ። እኛ ሀገር እንዲህ ቢመጣ አሁን ለምሳሌ ህፃኑ ነው ገና በ8 ዓመቱ እርጅና መጣና ድቅና ለፊቴ ይላል። አሁን በቀደም ደግሞ የሰማሁት ምን ቢሆን ጥሩ ነው፣ የስንት ዓመት ልጅ ነች? የ9 ዓመት ልጅ አቀብ መስቀኛሉ መድኃኒት በጠላ አንተን አስወድዶ ሌላ እንግዲያስ በ8 ጠላ ሁሉ አይነት ስሜት አለውና በጣም ለልጅ የሚሆን ነገር ይሰራ ነው የምትለው? በጣም አዎ፣ ልክ ነው። እንደዛ ቢሰራ ጥሩ ነው፣ ግን ያው ዋጋ የለውም። ቢሰራም ክለብ ላይ እሱን አልዘፍንም። ያው የህፃናት አልዘፍንም። በ14 ዓመቱ እንደኔ የገባ ካለ ፍቅር ከዚህ ቀደምን እንጂ ሌላ ሊጫወት አይችልም። ሊጫወት አይችልም። የፍቅር ጓደኛ አለ? የለኝም። 22 አይ ገና ነኝ። ያው ብዙ ማስበው ነገር ስላለ ግን ብዙ ጊዜ እዚህ መጥተው አሁን ስጠይቃቸው የፍቅር ጉዳይ ሲነሳ ገና አሁን ስራዬን ምናምን የሚሉ ነገሮች አሉ። እና የፍቅር ፍቅረኛ መያዝ ከስራ ያስተጓጉላል? አይ እኔ እንጃ፣ እሱ አይመስለኝም። ግን ሙሉ ለሙሉ ትኩረትን ማድረግ የምትችል አይመስለኝም ስራ ላይ። አሁን የቅድሜ ፍቅር ከዚህ ቀደም ብለህ በቃ የምር የደረሰብን የምትመስለው፣ ግን በግል ህይወት ላይ ምንም ነገር ህይወት የለም። ከዚህ በፊት ይኖር ይሆናል፣ ያው ዝም ብሎ የአይነ ፍቅር ምናምን ይኖር ይሆናል።
ዝም ብሎ ያጋጥማል። ግን ይሄ በህይወት ውስጥ የምትለው የመሰረት ያዘ ነገር ግን የለም። መሰረት ያዘ ነገር የለም እስካሁን። አሁን ትልቁ መስራት የምትፈልገውና ማስተካከት የምትፈልገው አልበምህን ይመስለኛል። አልበሜ ነው። አልበም በጣም ከባድ ነው እንደሚታሰበው አይደለም። በጣም ፈታኝ ነው። ግን ያው እየታገለ ነው እሱ። ዛሬ ከቀኝት ባንድ ጋር ተዋት ልትል ነው? አዎ እንጫወት እና ዝግጁ ናችሁ? እንዴት ነው ኤልያስ ከቅኝት ባንድ ጋር ተወዳጅ ሆንለትን አዲስ ነጠላ ዜማውን ተዋትን ያቀርባል። መልካም እድል ይልሾ። በጣም አመሰግናለሁ ሰይፌ። ና ግባ። ሲኒማን ፒር ፊል ለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፊል ለፊት ክሎዝ ሲቲ የወንዶች አልባሳት ቢዩቲ ባይ ጆሲ። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕ እና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል፣ ያስውባል። የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ? ሙሽራም እንፈሽናለን። ስለ ውበቱ በፀጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ። ክራፍት ኖሌጅ። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ህይወቱን ለመቀየር ይወስ አሁን ምንቱና ይመዝግ። ከምንሰጣቸው ኮርሶች በጥቂቱ ሶፍትዌር ቴስቲንግ፣ ሚውልሶፍት፣ AWS DevOps፣ Azure DevOps፣ Java Microservices። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የአይቲ ባለሙያ ያደርጎታል። በየትኛውም ቦታና የስራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ ፕሮፌሽናል ሲሆኑ አብረናቸው ተጋር 100% ወደ ስራ ማሰማራት የ100 ሺህ ዶላር ተከፋይ ነው። ክራፍት ኖሌጅ።